كبراتنا كبران تملكاتو تشاتشن يه بيجي سامنتو بيسات بتمرتنا هواري يقل قلوت ما استباب رأي يسوع عجل أن أنت لا تملكاتو تشاتشن يميرسوا كبر هواري تسنيو مرة كبراتنا عندي بزاري كبر هواري أتمرة كبراتنا هويشة تبلو بميت أرا ورد أستنو يا من الجنة وتعم أسفريج أكانا برهم ما يهونا بوت علينا عندي يزاري مرة كبراتنا يا من نكنا ونو عندي من قال لي عند أباتي جت أبكوينو ملاك جنة أبا مأزا أدوسان أدانة يبالالو أبا يتوغارنا ويالوت يالوتن بوتا ينغرون ويهنس آكا اللاتك وقبابي وطري ملكت كال ينغرون يالخواتشو أرالجي انسامي بالل نغري اللمزن بلا بج أكا وستكتشن من قدالج سوان تكتلا متاقن ناچون سوچي يت أي كود الزانا زاس الدرس عندي تيسار قجو بيتا كريستيانا اللج زاس افتلاسر قجو بي يت أبكونا بلون جال كنت تاو رسا چونو ميهدون غري نانتم تكتلون بتام صحينو بتام برهانو ملكم قوي تايون اللاجو سلام عليكم يا دك مال دمون قدي انتن بنتن سلوانا بمكينا بمن يلمد سو تنشي كده ارا شكر له بيتك سيان سوا بتاعنا من تامر بتاعم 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 انقدي انا لايس بك ستلو سوا نو متتايو اسو قول لا توانا ميتايو استي كوچ ولا ندغمو يهون طلا سر بتاعي موقال اسوي طلا بوتا زق ارا هاي جبا لا لا أشي لا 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 كبراتنا لا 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 بيت كريستيان تلاسر كوتش بلن غريكا باتاشن غار لمويات نو زيبوتا يتغنانيا نو ملاك جنت ابا مازا قدوسان ادانا ይባላሉ ከሳቸው ጋር እንግዲህ ያለውን አጠቃላይ ስብከተ ወንጌል እንቅስቃሴ ምን ይመስላል በተለይ ደግሞ የገጠሪቱ አብያተ ክርስቲያናት ላይ ትኩረት አድርገን ነው የምንወያየው እንግዲህ በጣም ሞቃታማና በረሃ ቦታ ውስጥ ነው የምንገኘው እናንተም እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩን ጋብዛለን መልካም ቆይታ ይሁንላችሁ አባ እንኳን ደና ቆያችሁ አሜን እናንተም እንኳን ሰላም መጣችሁ እናመሰግናለን እንግዲህ ግዚዮትን ሰጥተውን እዚህ ቦታ እርሶን በማግኘታችን በጣም ደስ ብሎናል እስኪ እንዳጠቃላይ አንዳንድ ጥያቄዎችን እያነሳውኝ ከእናንተ ጋር ቆይታ የማደርግ ነው የሚሆነው እስቲ እንግዲህ እንዳጠቃላይ የኮንታ ገጽታ ምን ይመስላል በተለይ ከስብከተ ወንጌል ጋር ተያይዞ ያለው ነገር እንዴት ነው ምን መልካም ነገሮች አሉ ምንስ እንደው እንደ ተግዳሮት ያሉት ጉዳዮች ምን ይመስላሉ እንደ ኮንታ አባታችን እኛም በእውነት እዚህ ድረስ መጥታችሁ በረሃው ሳይበግራችሁ የቦታው ርቀት ብዙም የሚመች አይደለም አካባቢውና ይሄን ሁሉ የሰጋዊ ፈቃዳችሁን አሸንፋችሁ መጥታችሁ አካባቢያችንን ሰላያችሁ በጣም በአገረ ስብከቱ ስም እጅግ አመሰግናለሁ በእውነት እንዳጠቃላይ ኮንታ ስናነሳ ኮንታን ስናነሳ አቡነ ስቴፋኖስም አብሮ ይነሳሉና ይሄ አካባቢ ትንሽ ያስተዳደርን የብዙ ነገሮች ችግር የነበሩበት አካባቢ ነውና የተለያዩ ሀገረ ስብከቶች ጋር በደባልነት ሲተዳደር የነበረ ከመሆኑ ጋር ተያይዞ ብዙ ችግሮች ነበሩበት ከነዛ ችግሮች አንደኛው የስብከተ ወንጌል ችግር ነበረ ነገር ግን አቡነ ስቴፋኖስ 2009 አካባቢ መሰለኛን ይህንን ሀገረ ስብከት ደብለው እንዲይዙ ከተደረገበት ሰዓት ጀምሮ አካባቢው እጅግ የተሻለ ለውጥን አሳይቶ ነበረ እኔም ደግሞ 2014 ነው ወደዚህ ሀገረ ስብከት ስራ አስጋጅ ሆኜ በብፁዕነታቸው የተመደብኩት እንግዲህ ስመጣ ብዙ አብያተ ክርስቲያናት ዝግ ነበሩ አብዛኞች ቢያንስ ወደ 20 የሚጠጉ እግዚአብሔር ይመስገን እስከ ቦታው የ7 ሰዓት መንገድ የ8 ሰዓት መንገድ በመሄድ
ከማዕከሉ ጋር ጋር ካለው ከወረዳው ማህበረ ቅዱሳን ማዕከል ጋር በመነጋገር በርካታ ስራዎችን ሰርተናል። አብያተ ክርስቲያናት የተዘጉት እንዲከፈቱ አድርገናል። ብዙ ቢያንስ በሁለት አመት ውስጥ አሁን ገና ይሄ ከጎጆ ዮሐንስና ከበዚህ ደግሞ ኦሽካጋሪ ከዛ ውጭ ማለት ነው ወደ 8 አብያተ ክርስቲያናት ተመርቀዋል። አብዛኞቹ እነ ስመጣ ቆመው የነበሩ ናቸው። ከነዛ ውስጥ ሁለቱ ቤተ ክርስቲያኖች ታቦትም ያልነበራቸው የነበሩ ናቸው። በብፁዕ አቡነ እስጢፋኖስ እንግዲህ ተባርኮ ታቦተ ሕግም ገብቶላቸው እነዚህ 8 አብያተ ክርስቲያናት ተሰርተው ሲያልቁ በእያንዳንዳቸው ቢያንስ ወደ ከ200 የሚበልጡ ኢአማንያን ወይም ደግሞ በባህላዊ አምልኮ ይሄ በልምድ ማለት ነው በዛው ውስጥ የነበሩና እንደዚሁም ከፕሮቴስታንት እምነት የነበሩ ምእመናን ሊመጡ ይችላል ማለት ነው። እነዚህ 8 አብያተ ክርስቲያናት ሲመረቁ ማለት ነውና ይሄም የወንጌል ውጤት ነው። ምክንያቱም አንድ ሰው ሳይማር ዝም ብሎ ወደዚህ መምጣት አይችልምና ያካባቢው መልካ ምድር አቀማመጥ እንደምታዩት በጣም አስቸጋሪ ነው እንዳያችሁት። ከዚህ አንጻር እንግዲህ ስብከተ ወንጌልንም ለማዳረስ ትንሽ ይከብድ ነበር። ቢሆንም ግን ወንጌል ዝም ብሎ እንዲሁ በተመቻቸ መድረክ በተመቻቸ ቦታ በተመቻቸ አውደ ምረት ብቻ ሳይሆን ዋጋ ተከፍሎ ባልተመቸው ሁሉ እንዲሁ የስጋን ፍላጎት አሸንፈን ነው ወንጌል እንደው የሚሰበከውና ከዚህ አንጻር እንግዲህ እግዚአብሔር ያገዘን እንዳልኳችሁ ብዙ ርቀት በሞተር የሚገባበት ሞተር የሄድን በመኪና የሚከደውን በመኪና የሄድን በግር ደግሞ እንዳልኳችሁ የአንድ ቀን መንገድ በግር የሄድን በርካታ ስራዎችን ሰርተናልና እግዚአብሔር ይመስገን። እንግዲህ አንዳንድ ቦታ ደግሞ እንዲሁ ቢያንስ እናንተም እንደዚህ እንደምታዩት እናንተ በሄዳችሁበት አካባቢም የሰውን አቀባበል እንዳያችሁት እኛን ሲያዩ ለካ እንደዚህ እግዚአብሔር መጣ እስከማለት ድረስና ማለት ይሄን ያክል አባት አይተው ማያቅ አካባቢ አለ። መስቀል የናፈቃቸው የአባት መስቀል በአባት መስቀል መባረክ የናፈቃቸው በማህበረሰቡ ዘንድ የተገለሉ ብዙ አካባቢዎች ስለነበሩ እኛን ሲያዩ በቃ እንደ ሌላ ነገር ሌላ ስሜት ወንጌል ምንድነው መድረክ ላይ ሆነን ከምንሰብከው በላይ እኛ የአንድ ቀን ጉዞ በእግር እየሄድን እኛን በአካል እዛም ሲያዩ በርካቶች ደስ እያላቸው በእውነት የተገለሉት በማህበረሰቡ ጋር እኩል ሆነው እኛም ያን ያለውን የሰው ልጅ በእግዚአብሔር ዘንድ በአርአያ ሥላሴ የተፈጠረ መሆኑን በማስረዳት በማስተማር እንግዲህ ያ ልዩነት ማጥበብ ችለናል። ይህንን ይመስላል በአጠቃላይ የኮንታ ዞን እንቅስቃሴያችን እጅግ ከብዙ በትንሹ ይህን ይመስላል። እጅግ አድርገን እናመሰግናለን አባታችን። እንግዲህ እስኪ እንደ አጠቃላይ ደግሞ እንደ ኮንታ ያለውን ተመልክተናል። ወደዚህ ቦታ እንምጣና እስኪ እንግዲህ ለተመልካቾቻችን ደግሞ ቦታው እጅግ በጣም በረሃማ በጣም ሙቀት የሚበዛበት ለትራንስፖርት አስቸጋሪ የሆነ ቦታ ላይ ነው ያለው። እንግዲህ እኛም ይኸው ለፀሐዩ ጥላ ብለን እዚህ ጋር ቁጭ ብለን እየተነጋገረን ያለ ነው። እስኪ ይሄ ቦታ ምን ይመስላል? እንደ አጠቃላይ ያሉት ኦርቶዶክሳውያን ምእመናንስ በምን ሁኔታ ላይ ነው የሚገኙት? ከበስተጀርባም እንግዲህ ተመልካቾችም በምስሉ ላይ እየተመለከቱት ይገኛሉ። እች የሳር ጎጆ ቤተክርስቲያን አለች። ስሟም አየር ማረፊያ ጎጆ ዮሐንስ ነው የምትባለውና ለምን አየር ማረፊያ ጎጆ ዮሐንስ እንደተባለች ጨምረው ስለ አካባቢው ያለንበትን ቦታ ለተመልካችም በዛው ቢነግሩልን አባታችን። በእውነት እዚህ ቦታ ይህ የምታዩት ጎጆ አሁን በምታዩት ልክ ቦታው ከመባረኩ በፊት ብዙ ጊዜ እኔ እንደ ሀገረ ስብከትም ብዙ ስራዎች እየሰራንበት ካለው አካባቢ ከሁሉም ወረዳዎች በጣም ትልቅ ስራ እየሰራን ያለ ነው። በተለይ ደግሞ ስብከተ ወንጌልን አስፍተን ይዘነው ካለው አካባቢ እዚህ አካባቢ ነው ይሄ ያለንበት ጠቅላላ በወረዳው ስር ነውና እንደምታዩት አካባቢው በጣም በረሃ ነው። ነገር ግን ያው አማራጭ ስለሌላቸው እዚሁ መጥተው እንግዲህ ብዙ ነገሮችን ተቋቁሞ በዚህ ይኖሩ ነበረ። መቼም እግዚአብሔር ፈቅዶ አንድ ቀን እኔም ወደዚህ ቦታ መጣውና በምታዩት ልክ አልነበረም። ይሄም በጣም ጫካ ነበረ እና እንደምታዩት በቃ እዚህ ጋር ስቆማችሁ በአራቱ ማዕዘን ስትመለከቱ የሆነ ውስጣችሁ ላይ የሚሰማችሁ ነገር አለ። አንዳንድ ጫካ ያስፈራልና የዚህ አካባቢ ጫካ ግን በእውነት በጣም ውስጥን መንፈስን የሚማርክ ነውና
እና እዚህ ጋር ቁጭ ይያልኩኝ እግዚአብሔር ሆይ በእውነት እዚህ ቦታ ላይ ያንተ ፈቃድ ሆኖ ቤተ መቅደስ ይተከል ይሆን ይያልኩኝ በእውነት እየደረስኩኝ መለስ ነበር ያው ቦታውን አሁን እንዳያችሁት ከአራት ከአምስት ጊዜ ከተመላለስኩ በኋላ ሰዎቹን ያው የመሰብሰብ ስራ ሰራን ከዚህ ከተራራው ታች ብሎ በዚህ ታች በኩል ሌላ አዳራሽ ነበር እዛ ጋር ቦታ ባርከና ምና ማለት ነው ቦታ ባርኬ በብፁዕነታቸው በአቡነ እስጢፋኖስ መመሪያ ሰጭነት ማለት ነው ባርኬ ሰዎቹንም እዛው ማስተማር በዳስ ውስጥ ማስተማር አይዟችሁ ማለት ጀመርን ዮሐንስ በዮርዳኖስ ሸለቆ ነው ብዙ ጊዜ ወንጌልን እየሰበከ አብዛኛው ህይወቱን የገፋው በዮርዳኖስ በረሃ አካባቢ ስለሆነ ይሄም ደግሞ እንደምታዩት አካባቢው ያንን ይመስላል እና በዮሐንስ መሰየም አለበት ብለን ይሄን አካባቢ ዮሐንስ በመጥምቀ መለኮት ቅዱስ ዮሐንስ እንደው ይባርክ እንዲባርክ ብለን በመጥምቀ መለኮት ቅዱስ ዮሐንስ እንግዲህ አካባቢውን ቤተ መቅደሱንም ሰየመን እንግዲህ ታቦተ ህጉ መጥቶ ያው ኮይሻ ታች ወረዳው ላይ ያለ ገብርኤል ቤተክርስቲያን አለ እዛ ላይ አስቀምጠን ያው በወር በወር እየመጣ ቅዳሴ ይቀደሳል ሰዎቹም የሚገርማቸው ነገር እኔ አዛኝን በጣም አንዳንዴ ብዙ ነገሮችን ሳስብ የእግዚአብሔር እንደው እግዚአብሔር ለሚያምኑት የሚሰራው ስራ በእውነት ያበረታኛልና በጣም ከባድ በሽታ ነው እዚህ ጋር የመጀመሪያ ጊዜ እንደ አካባቢው ወባ እንትን ከመሆኑ አንፃር እዚህ ቦታ ላይ ደግሞ በጣም ይበረታልና በአጠቃላይ በሚባል መልኩ ህፃናት ሳይቀሩ ጠቅላላ ታመው ነበርና መጥተን ታቦተ ህጉን ይዘን መጥተን ባርከን እንግዲህ ቅዳሴ ቀድሰን አካባቢውን አጥነን ሄድን ክብር ለስላሴ ይሁንና ወዳውኑ ነው ወባው ሁሉ የነበረው በሽታ ሁሉ አዝርቱ ዋግ ምናምን የሚባል ነገር መጥቶ በጣም ብዙ አስቸጋሪ ነበርና ያ ሁሉ ነገር ተስተካክሎ እግዚአብሔር ይመስገን ዛሬ ሰላም ነው ይህንን ያዩ እንግዲህ በዚህ ቦታ ላይ ብቻ ቢያንስ ወደ 42 አባውራዎች ነው የነበሩት። ይሄ ቤተ መቅደስ እንግዲህ በመታዩት ልክ ማለት በዚህ ልክ ከተሰራ ደግሞ እንግዲህ ገና አሁን በቅርቡ ነው ወደ 6 ወር ምናምን ይሆናል። በዚህ ጊዜ ውስጥ ወደ 20 የሚሆኑ ከፕሮቴስታንት እምነትና እንዲሁ ዝም ብለው እምነት አልባ የነበሩ ሰዎች ወደ የስላሴ ልጅነት አግኝተው እንግዲህ እያገለገሉ አብረው ይገኛሉ። በአጠቃላይ ወደ 62 አባወራዎች ከህፃናቱ ውጭ ማለት ነው አባወራ ብቻ 62 ይገኛልና እንደ አጠቃላይ በኮንታ ኮይሻ በጣም ብዙ ስራ እየሰራን ያለ ነው። ከዚህ በተጨማሪም እንደዚሁም በዚህ ወደ ኦሽካ ጋሬ ቅዱስ ጊዮርጊስ ቤተክርስቲያን ምናልባት በእውነት ተሳትፎ ላደረጋችሁ በአጠቃላይ በእውነት በቅዱስ ጊዮርጊስም ላመሰግናችሁ ፈልጋለሁኝ። በሶሻል ሚዲያ ብቻ በማስተባበር እንግዲህ ያ ቤተክርስቲያን ከጎጆነት እንደምታዩት እንደዚህ አይነት ነበረ እዛም ቦታ ላይ አምልኮቱን ሲያካሂዱ የነበረው። በእውነት ከሶሻል ሚዲያ ቀና የቤተክርስቲያን ልጆች የመንፈስ ቅዱስ ልጆቻችንን በማስተባበር በእግር ከሆነ የሰባት ሰዓት መንገድ ነው። ዝናብ ሲዘንብ ሞተር መግባት አይችልም። ዝናብ ካልዘነበ ደግሞ በሞተር እየሄድን ያ የሳር ጎጆ ቤተክርስቲያን ወደ ቆርቆሮነት ተቀይሯል። ምናልባት የሚጎሉን የተወሰኑ ንዋያተ ቅድሳት አሉ። እነዛ ተሟልተው በብፁዕ አቡነ ጢሞቴዎስ የአገረ ስብከታችን ሊቀ ጳጳስ መመሪያ ሰጭነት በቅርቡ ይመረቃል። እዛ ቦታ ላይ እስካሁን 125 ማለት ነው 125 እንደዚሁ ከባህላዊ ሃይማኖት ባህላዊ እምነት ማለት ይሄ ዝም ብሎ በጣዖት አምልኮ ውስጥ ያሉ እምነት የሌላቸው እምነታቸው ይሄ ሆኖ የሚኖሩ የነበሩና እንደዚሁም ከፕሮቴስታንት እምነት
የተመለሱ ማለት ነው 125 ተመልሰዋል ከነዚህ ውጪ በዛው በኦሽካ ጋሪ ቅዱስ ጊዮርጊስ ቤተክርስቲያኑ ሲመረቅ እስካሁን ከተጠመቁት ማለት ከተመለሱት ማለት ነውና ገና የሰላሴ ልጅነት አላገኙ ቤተክርስቲያኑ እጅግ ሩቅ ከመሆኑ የተነሳ ገና ማለት አመነው ተመልሰው ነው ያሉት የሰላሴ ልጅነት የሚያገኙት ወይም ደግሞ ክርስትና የሚነሱት ግን ቤተክርስቲያኑ ሲመረቅ ይሆናልና ከ125ቱ በተጨማሪ 150 እስካሁን ባለው መረጃ እኛም ቢያንስ እስካሁን ከ10 ጊዜ በላይ ተመላልሰናል 150 ሌሎች ደግሞ ሊመለሱ የተዘጋጁ አሉ በአጠቃላይ ወደ 300 የተጠጋ ከሌላ እምነትና በባህላዊ እምነትም ጭምር የነበሩ ወደ ኦርቶዶክስ እምነት ይመለሳሉ ማለት ነውና በጣም ትልቅ ስራ እየሰራንበት ያለው አካባቢ ነው እንግዲህ በእናንተም በኩል በቅርቡ በሰጣችሁት በእውነት እናንተም ይሄ ተተኪ መምህራን እንግዲህ በሰጣችሁን ኮታ መሰረት ማለት ነው አንደኛው ከዛ ቦታ ነው የሄደው ኮሽካ ደንቻ አቡነ ተክለ ሃይማኖት ነበር የሄደውና ከዚያ ተመልሶ በቋንቋ በማስተማር ያካባቢው ህዝብ በሚገባው ቋንቋ በማስተማር በርካቶችን በእውነት ከተለያየ ሃይማኖት ተቋማት ወደ ተዋህዶ እንዲመለሱ የነበሩት ደግሞ በጣም በጣም ጽኑአን ማለት ነውና ልክ እንደ መሃል ሀገር አካባቢ እንደ ሰሜኑ የሀገራችን ክፍል አካባቢ በሃይማኖታቸው ጅግ ጠንካራዎች የሆኑ ምእመናን የተዋህዶ ልጆች እንዲወጡ ተደርጓልና በዚህ ደግሞ በእውነት የናንተው ማዕከለንም ደግሞ ሳላመሰግን አላልፍም እሺ መልካም ጥሩ አባታችን ጥሩ አርገው ገልጸውልናል እስኪ እንዳጠቃላይ ደግሞ ምናልባት እንደ ሀገረ ስብከቱ ምን አህል አብያተ ክርስቲያናት አሉ የሚለውን ደግሞ እሱንም በዚሁ ጠቆም አርገውን ቢያልፉ ምን አህሉስ አገልግሎት ይሰጣሉ ምናልባት በመረጃ ይሃል ካሉት ያንዳንዱ አጥቢያ አብያተ ክርስቲያናት ስርስ ምን አህል ምእመናን ይኖራሉ መልካም እንግዲህ እንደ ሀገረ ስብከታችን በአጠቃላይ በዚህ ሰዓት ማለት ነው ታቦተ ህግ ገብቶላቸው እየተቀደሱ እየተወደሱ ያሉ ወደ 46 ናቸው አገልግሎት በመስጠት ላይ ያሉ ማለት ነው አዎ ሙሉ አገልግሎት የሚያገኙ ማለት ነው ምናልባት አንዳንድ የገጠራማው አካባቢ ላይ እንደዚሁ እንዳልከው የንዋየ ቅድሳት አንዳንድ ጥረት ያለባቸው አካባቢዎች ይኖራሉ ነገር ግን እግዚአብሔር ይመስገን እስካሁን ሁሉም አብያተ ክርስቲያናት ክፍት ናቸው በዚህ ሰዓት በእውነት እንግዲህ አቡነ ስጢፋኖስም እስካሁን በነበሩበት ማለት ነው ወደዚህ ሀገረ ስብከት ራሱን ከመቻሉ በፊት ያውሳቸው ነው የነበሩትኝና በጣም በርካታ ነገሮችን ገዛ በማድረጋቸው ደሞዝ ከመበጀት ጨምሮ እንደዚህ በአመት ደግሞ ጥር ምናምን ሲመጣ ነበር ካህናት የሚቸገረን የነበረ ለነዚያ ከማህበረ ቅዱሳን ከጅማ ማይከል ጋር በመነጋገር ካህናት እንዲመጡ ንዋያተ ቅድሳት አልባሳት ማስቀደሻ እጅግ በርካታ የሚያስፈልጉት ነገሮች ሁሉ ብፁዕነታቸው በእውነት እስከ ታችኛው ድረስ በመውረድ ድጋፍ ሲያደርጉ ስለነበረ በዚህ ሰዓት ሁሉም ነገር ሁሉም ቦታ ላይ የተዘጋ አብያተ ክርስቲያናት የለም ሁሉም ክፍት ናቸው ነገር ግን የተባረኩ ገና ታቦት ያልገባባቸው ማለት ነው ወደ 10 የሚደርሱ አሉ ጠቅላላ ወደ 60 ምናምን የተጠጉ ናቸው ማለት ነው ከነሱ ጋርና እነዚያ ገና እንደዚህ ቦታውን ባርከናል ነገር ግን ታቦት ያልገባላቸው ዝም ብሎ እንደዚሁ እንደምታዩት በዚህ ልክ እንደነዚህ አይነት ዝም ብለው ጸሎት በጸሎት ተወስነው በጸሎት ብቻ እየተገለገሉ የሚኖሩባቸው ወደ 10 የሚጠጉ ቤተክርስቲያኖች አሉ እነዚያን እንግዲህ በእውነት ቀና ከቀና የቤተክርስቲያን ልጆች ጋር በማስተባበር በዚህ አመት ሙሉ በሙሉ እንግዲህ ታቦተ ህግ ገብቶላቸው እንደ ማንኛውም አብያተ ክርስቲያናት ክርስትና በ40 በ80 ቀን እንዲነሳ ሰው ሲሞት ደግሞ ስርዓተ ፍታት ተፈጽሞለት መቀበር እንዲችል ኤንኔኑን ሁሉ ሙሉ አገልግሎት የሚያገኙበትን ስራ ለመስራት እንግዲህ ከማዕበራትም ጋር በመነጋገር በዚህ ልክ ነው ያለ ነው እንደ ኮንታ ኮይሻ እንግዲህ በእውነት ሳሊን የሚባለው ድርጅትንም ሳናመሰግና እናልፍምና በጣም በዚህ ወረዳ ሙሉ በሚባል መልኩ ማለት ነው በአጠቃላይ ወደ 8 ቤተክርስቲያኖች አሉ እነዚያን 8 ቤተክርስቲያኖች
የአብዛኛውን የካህናት ደሞዝ የድርጅቱ ሰራተኞች ናቸው የቻሉልን ያሉትኝና ከዚያም ባሻገር ይሄ ድርጅት ምናልባት እንደው ድርጅቱን ካነሳውኝ አይቀር ቢያንስ እስካሁን ወደ ቀደም ባልወልድንም ባያችሁ ትልቅ ማለት ነው ወደ አራት ቤተ ክርስቲያኖች አሰርተዋል እንግዲህ ደግሞ ይሄንም የምታዩትንም ተስፋችን እንግዲህ እነሱ ናቸው በርግጥ የተወሰነ ገንዘብ ያወጣጡም አሉ የሰበሰቡ አሉ በቤተ ክርስቲያኑ አካውንት የተወሰነ ገንዘብ ገብቷል ነገር ግን ያ የሚያስፈጽም ሰላል ሆነ ከዚሁ ከሳህልኒ ቀናይ ቤተ ክርስቲያን ልጆች ከድርጅቱ ሰራተኞች ጋር በመሆን ይሄንን የምታዩትን የሳር ጎጆንም እንግዲህ በቅርቡ ሙሉ በሙሉ እንግዲህ ዛሬ በ30 ብቻ ነው እየመጣ አገልግሎት እየተሰጠ ያለውና ነገር ግን በየቀኑ እንደማንኛውም ቤተ ክርስቲያን ኪዳን እየደረሰ በበዓላቱ ቅዳሴ እየተቀደሰ በየቀኑ አካባቢው በእጣን እየታወደ እንደምታዩት በቃ የሆነ እዚህ ቦታ ስትመጡ ዝቋላ ነው የምታስታውሱት እነ ማህበረ ሰላሴን እነ ዋልድባን እነዚህ ነው እነ ራማ ቅዱስ ገብርኤልን እነ ደብረ ዘመዳን ይህን ታስታውሳላችሁ እንደዚህ ዘወርወር ብላችሁ ስታዩ የሆኑ ገዳማት ነው መጥተው የሚሳሉባችሁና ስለዚህ እዚህ ቦታ ላይ ምኛ ለወደፊት በተለይ እዚህ ቦታ ላይ እንግዲህ ከብፁዕነታቸው ጋር ተነጋግረን በሳቸውም ፈቃድ መመሪያም ሰጭነት ጭምር ማለት ነው እዚህ አካባቢ ላይ እንግዲህ ገዳምም ለመገደም ነው ሐሳባችን የመጀመሪያው ስራችን የሚሆነው ይችን ጎጆ ዮሐንስ ቤተክርስቲያን እንግዲህ ከዚህ ከመታዩት ከጎጆ ምናልባትኛ አስተሳሰባችን ላይ ጣራው ቆርቆሮ ከመሆን ምናልባት እንደው የቀደሙት አብያተ ክርስቲያናትንም ለማስተዋወስ ያክል እንግዲህ ላይኛው ሴፍቲውን የጠበቀ እንግዲህ ሳር አለ ሰንበሌጥና ከሳር እንዲሆን ታችኛው በቡልኬት እንዲሆን ነው ሐሳባችንና ከዚያም በኋላ ደግሞ እንግዲህ እንዳልኳቸው ያካባቢው ማህበረሰብ ይሄን ያክል አቅም የለው ትልልቅ ቤተክርስቲያኖችን ለማሰራት አቅም የለውምና ነገር ግን ከቀናይ ቤተክርስቲያን ልጆች አስተባብረን የተሻለ ስራ የማህበራት የመናንያኑ በአቶችን ሰርተን በእውነት ይሄ አካባቢ በርካታ መናንያን በእውነት የሚቀመጡበት የሚጸልዩበት ለዚህ አካባቢ ብቻ ሳይሆን በመላው እንደው ለመላው ኢትዮጵያ በተለይ ደግሞ በዚህ ሰዓት እንደ ኮንታ ሰላም ነው በዚህ አካባቢ የጫካው ለሊት ቤትዮሩ አውሬው አይናከስ ሰው እንደዚህ መተናኮል የለ ኮንታ የሰላም ተምሳሌት ትባላለች ምናልባት ሰምታችሁ ከሆነና ስለዚህ መቼም ጸሎት ለማድረግም አምልኮት ለመፈጸምም የተለያዩ መልካም ስራዎችን ለመስራት ወደ ገዳማት ለመሄድም ሰላም ያስፈልጋልና የኮንታ ዞን ደግሞ እንደምታዩት ሰላም ነው አካባቢው ለሊት እየሄዳችሁ ብታድሩ ጫካ ላይ ተኝታችሁ ብታድሩ ምንም የሚመጣ የሚተናኮል ሰው የለም አውሬውም ለማዳ ነውና መልካም እናመሰግናለን አባታችን እግዚአብሔር ይስጥልን እንደው በቀጣይ የማነሳው ጥያቄ እዚህ አካባቢ ያሉ ኦርቶዶክሳውያን ወገኖቻችን እንግዲህ መቼም የቅርብ ጊዜ ነው የተቋቋመው እንደነገሩኝ ቦታውም ቅርብ ጊዜ ነው የተተከለውና ምናልባት የቤተክርስቲያን እዚህ ቦታ ከመኖሩ በፊት ያሉ ኦርቶዶክሳውያን ወገኖቻችን የት ነበር የሚገለገሉት ልጆች ህጻናት በሚወለዱ ጊዜ እንደ ቅድስት ቤተክርስቲያናችን አስተምሮ በ40 እና በ80 ቀን ክርስትና ማስነሳት አለባቸው ሰውን በሚያርፍበት ጊዜ ደግሞ ስርዓተ ፍታት ያስፈልጋል እነዚህን ሁሉ የቤተክርስቲያን አገልግሎቶች በምን መልኩ ነው ሲያገኙ የነበሩት እሱን ደግሞ እንደው ቢነግሩኝ እንግዲህ ካሉት አብያተ ክርስቲያናት እንግዲህ ቅርብ የሚባለው ይሄ ነው ነገር ግን ይሄ ቅርብ የተባለው ቢያንስ የአራት ሰዓት መንገድ ነው ከዚህ ግፍ አካለ አራት ሰዓት ተሸክመ አራት ሰዓት እንደዚህ ያለ በረሃ ውስጥ ጓዛለች ማለት ነው አዎ በጣም ያሳዝናል እንዳውም ይሄ ቅርብ የተባለው ነው አራት ሰዓት መንገድ ኮይሻ ገብርኤል ለማግኘት አራት ሰዓት መንገድ መሄድ አለባት እንደገና ላይ ኦሽካ ጋሪ ቅዱስ ጊዮርጊስ ቤተክርስቲያን እሱ አንድ ቀን ነው አይደለም ህፃን ተሸክሞ ህፃን አዝሎ ይቀርና እንዱ በግር ለመሄድ እንኳን በጣም የቦታው ያካባቢ መልካ ምድር አቀማመጥ ትንሽ አስቸጋሪ ነውና ዛሬ ግን ክብር እንግዲህ ለዞኑ አስተዳደርም ይሁን በእውነት መንገዱ እየተሰራ ነው ሙሉ በሙሉ ዛ ባይደርስም በዚህ ወር ያልቃልና ከዛም በፊት ግን ትንሽ ያካባቢው እንትን እንዳልኩ አንድ ቀን ሙሉ ተጉዞ ክርስትና ለማስነሳት ወደዚህ መምጣት የሚታሰብ አይደለም ስለዚህ ይሄ እንደ አይነት ጫናዎች ነበሩ ዛሬ ግን ክብር ለስላሴ ይሁንና እንግዲህ ይሄን በቅርቡ እንግዲህ ሙሉ በሙሉ ግንባታው የሚጀምር ነው የሚሆነው ያን በቅርቡ ይመረቃል ያንዳንዱ አብያተ ክርስቲያናት በዛው በቦታቸው ላይ ሙሉ አገልግሎት ማግኘት ይችላሉ ማለት ነው
መልካም አባታችን እንደው ምናልባት እነዚህ ችግሮች ያመጣቸው ምናልባት ኦርቶዶክስ የሆኑ በቀደመ ጊዜያቸው ክርስትናን አግኝተው በእምነታቸው ጸንተው ያሉ ወገኖቻችን ቤተክርስቲያን ባለመኖሩ ምክንያት ይሄን ሁሉ ርቀት እንዴት በግሬ ሄዳለሁ ይላሉ። በተለያዩ ተጽኑ በማህበራዊ ጉዳዮች ሊሆን ይችላልና ወደ ሌላ እምነት የመሄድ ሃይማኖታቸውን የመቀየር ነገሮች እንደው አላጋጠሙ? አዎ አንዳንድ አካባቢዎች አጋጥመውናል። ምናልባት በዚህም አሁን በኮንታ ኮይሻ ወረዳ ውስጥ ከሚገኙ አንደኛው ኮይሻ አድላ መድኃኔዓለም ነውና ያ ቦታ የሚገርማችሁ ያካባቢው ምእመናን ልክ በዚህኛው መንደር 11 ያልነው 11 ሰዎች መጥተው ስለሰፈሩ በዛው በ11 ሰዎች ስም መንደር 11 ተብሎ ተሰይሞ የነበረ አሁን ያያችሁት 11 ኦርቶዶክሳውያን ስለሚኖሩበት ነው መንደር 11 የተባለው። አዎ በጣም ይገርማችኋልና ስም ዝም ብሎ እንትና ይልምና መንደር 11 የተባለው በወቅቱ እንግዲህ እነዛ ሰዎችን ከሌላ ቦታ ነው የመጡት። ያው አካባቢው እንደምታዩት ለም ቦታ ነው። የሰጡትን የሚቀበል ከመሆኑ አንጻር አርሰው ለመጠቀም እንግዲህ ከሌላ ቦታ 11 ሲባል አባወራ ሴትም ወንድም ተደምሮ ነው የሚገርም ነገርና እነዛ 11 ሰዎች መጥተው ሰፈሩ። ወዳውኑ ቤተክርስቲያኑ ተተከለ። ያ ከመተከሉ በፊት ቢያንስ በጣም ወንዞቹን አቆራርጠው እዚሁ አሁንም ገብርኤል ቤተክርስቲያን ማለት ነውና ወንዞቹን አቆራርጠው ወንዝ ከሞላ ቀድመም እዛ እንደሰማችሁት አስከሬኑ ይዞ መሻገር አይቻልም። እዛ መንገድ ላይ እየተቀበረ ያለ ምንም ስርዓት ተጸሎት እዛ ላይ እየተቀበረ በዚህ ልክ ብዙ መከራ ወንዝ ከሞላባቸው ወደ ቤተክርስቲያን እየሄዱ ይያለ ወንዝ ከሞላባቸው አማራ ሲያጡ እዛው ቀብረው ነው የሚመለሱ ወደ ቤታቸው። አዎ ይሄን ሁሉ አሳልፈዋል እዛው ይቀብሩትና ምክንያቱም አስከሬን ይዘው እንደገና ደግሞ ወደዛ ብዙ ርቀት ወደ ኋላ ተመልሶ መሄድ ይከብዳልና ያን ሁሉ አሳልፈዋል። ከዚያ በኋላ ግን እነዚያ 11 ሰዎች ቦታ ጠይቀው እንግዲህ በወቅቱ ወደ ወላይታ ሀገረ ስብከት ነው የነበረው ቦታው ተባርኮላቸው እነዚያ 11 ሰዎች በአቅማቸው ትንሽዬ ቤተክርስቲያን ቀለስ አድርገው ሰርተው በዛ እንግዲህ ሃይማኖታቸውን ይከታተሉ ጀመር። ዛሬ ግን ክብር ለስላሴውንና እንግዲህ ከናንተም ጋር በእውነት የናንተን ማዕከሉንም ሳላመሰግን አላልፍምና እንዲህ አይነት የተረሱ አካባቢዎችን በአጠቃላይ ጠያቂ ያጡትን እንደዚህ ጫካ አቆራርጣችሁ በእውነት ጫካ አቆራርጣችሁ በእግራችሁ ሄዳችሁ በረሃው ከባድ ነው። እዚህ ጋር እንኳን ትንኙ ምኑ ሊያስቀምጠን አልቻለምና በረሃ ላይ ትንሽ ብዙ የሚያስቸግሩ ነገሮች አሉና ነገር ግን ወንጌል እንዲህ አይነት ዋጋ ተከፍሎ ነው እና እናንተንም ሳናመሰግን አናልፍምና በምትሰጡት ከዚህ ከኛ ከወረዳው ማዕከል ጋር በመነጋገር ከጅማ ማዕከል ጋር በመነጋገር የምትወስዷቸው መምህራን እየተማሩ መጥተው በቋንቋ እያስተማሩ ያ 11 የነበረ ምእመናን ዛሬ ወደ 87 ደርሷል። ቁጥራቸው እየጨመረ መጣ። አዎ ከሌላ እምነትም ስለዚህ እየተጠመቁ ትምህርት እያገኙ የሚመጡ አሉ ማለት ነው። በጣም በምን መልኩ ነው ትምህርት የምትሰጧቸው? ምናልባት የስብከተ ወንጌሉ ተደራሽነት በምን መጠን ነው? የካህናት አገልግሎትን፣ የዲያቆናት አገልግሎት እንዲሁም ደግሞ የሰባኪያን ወንጌል በቋንቋ የሚያስተምሩ መቼም ሰዎች ወደ እምነቱ ሲመጡ ያው እየተማሩ ነው። ቤተ ክርስቲያናችንም ዝም ብሎ ከመምጣት ይልቅ መጀመሪያ ተምረው አምነው ነው ስርዓተ ጥምቀት እንዲፈጸምላቸው የምታደርገው። ይህንንም ነው ስታደርግ የነበረው እና በምን መልኩ ነው ተደራሽ የምታደርጉት? እንዲህ አስቸጋሪ ለትራንስፖርት በሚያስቸግር ሁኔታ ውስጥ እግዚአብሔር ይመስገን በእያንዳንዱ ወረዳ ላይ ያው ሙሉ በሙሉ ባይባልም ነገር ግን በእያንዳንዱ ወረዳ ላይ ሁለት ሶስት መምህራን በእናንተ ውገዛና እንደዚሁም በአቡነ እስጢፋኖስ በእውነት እንደው ቅድስት ቡራኪያቸው ትድረሰንና አቡነ እስጢፋኖስ በተለይ እሳቸው ከመጡ ነው እንደነገርኳችሁ በጣም እዚህ አካባቢ ላይ ወንጌል በጣም ሊስፋፋ በተለያዩ ቦታዎች መንቀሳቀሻ ሞተር ጭምር በመስጠት ሞተር ሳይክልን የሚሄድባት እሳቸው ናቸው የሰጡትኝና አበልቲ በመውሰድ ምዕራፈ ቅዱሳን ማለት ነው ቅድስት ኪዳነ ምሕረት እዛ የአብነት ትምህርቱን በዚህ በኩልም የካህናት ማሰልጠኛውም እዛም ሄደው እየሰለጠኑ እየመጡ እንዳስተምሩ የብፁዕነታቸው ማስተዋጽኦ የእናንተም የማዕከሉ ማስተዋጽኦ ብዙ ነውና መጥተው ያው በቋንቋ የሚያስተምሩ ስላሉ ተዘዋዝረው ያስተምራሉ። እነዚያን ሰዎች የሚመጡት ከተለዩ በኋላ ከሌላው ህዝበ ክርስቲያን ተለይቶ በአጠቃላይ ስለ ምስጢራተ ቤተ ክርስቲያን ጠቅላላ ስለ ሃይማኖት ስለ ተዋሂዶ ሙሉ በሙሉ ጥያቄም ካላቸው የሆነ በእነሱ ውስጥ ከነበረው እና ከዚህኛው ጋር የሆነ የሚጣረስባቸው ያልገባቸው ነገር ካለ በመጠየቅ ከዚያ ባሻገር ደግሞ ምስጢራተ ቤተ ክርስቲያንን
ሌሎች ሌሎችንም አስፈላጊ የሆኑትን ሁሉ ካስት ከተማሩ በኋላ ሙሉ በሙሉ ቢያንስ እስከ 3 ወር እንደ ሰውየው እንትን ማለት ነው እስከ 2 ወር እስከ 1 ወርም ሊሆን ይችላልና ከተማሩ በኋላ ነው ወደ ጥምቀት የምናመጣቸው። እዚህ ጋር የወረዳው ሊቀ ካህን በአበልቲ ምራፈ ቅዱሳን እንግዲህ በብፁዕ አቡነ ስጢፋኖስ እንግዲህ እዛ ሄደው ተምረው የመጡ ናቸው። እንደዚህ ወደ 3 ካህናት አሉ እዛ ሄደው በካህናት ማሰልጠኛው ተመርቆ የመጡ ናቸው። እንደዚሁም ደግሞ በዚህ ወረዳ ውስጥ 2 ደግሞ በእናንተ በማህበረ ቅዱሳን በዚህ ብቻ ማለት ነው እስካሁን በእናንተ ቢያንስ ወደ 20 የሚጠጉ እንደ ዞን ማለት ነው ተርጫም እናንተ ባዘጋጃችሁት በጅማ በኩልም በአጠቃላይ ወደ 20 የሚጠጉ የሰለጠኑ አሉ እንደ ዞን ማለት ነው። እንደ ኮይሻ ደግሞ በእናንተ ማዕከልም እዛ አዲስ አበባ ላይ ሄደው ሰልጥነው የመጡ 2 ልጆች አሉ። በእነዚያ ነው እንግዲህ እዚህ ወረዳ ላይ እየተጠቀምን ይሄ ሁሉ ቢያንስ በዚህ ወረዳ በእርግጠኝነት ከ400 በላይ በሁሉም አብያተ ክርስቲያናት እንደዚሁም ገና ታቦት ባልገባባቸውም ጭምር ወደ 402 የሚጠጋ ከባህላዊ ሃይማኖት እንዳልኩ ከጣዖት አምልኮና እንደዚሁም ደግሞ ከሌላ ፕሮቴስታንት እምነት ውስጥ የነበሩ ወደ 402 ባለው ዳታ መሰረት ነውና ይሄን የሚያክል ወደዚህ ወደ ተዋሕዶ እምነት መጥቷል በዚች በኮንታ ኮይሻ ወረዳ ስር ያሉ አጥቢያዎች ብቻ ማለት ነው። መልካም አባታችን። ክብራትና ክብራን ተመልካቾቻችን በመከታተል ላይ ያላችሁት ግብረ ሐዋርያትን ነው። በዛሬው ዝግጅታችን እንግዲህ እያስቃኘናችሁ ያለነው ኮይሻ ወረዳ ውስጥ ተገኝተን እንግዲህ በአካባቢው ላይ ያለው የስብከተ ወንጌል አገልግሎት ምን ይመስላል የሚለውን ነው ከአባታችን ጋር በመወያየት የምንለይ ያለነው። አሁንም ዝግጅታችን ይቀጥላል። አብራችሁን እንድትቆዩ እንጋብዛለን። ዮሐንስ ነብያለሁል ዮሐንስ ነብያለሁል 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 ዮሐንስ ነብያለሁል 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 ዮሐንስ ነብያለሁል ዮሐንስ ነብያለሁል ዮሐንስ ነብያለሁል ዮሐንስ ነብያለሁል ዮሐንስ ነብያለሁል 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 ዮሐንስ ነብያለሁል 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 ዮሐንስ ነብያለሁል። አባታችን እጅግ አድርገን እናመሰግናለን። ጥሩ ውይይት እያደረግን ነው ያለነው። በጣም የሚያስገርሙ ሁኔታዎችን ነው እየነገሩኝ ያሉት። እስቲ በቀጣይነት የማነሳለሁት ጥያቄ በሌላ እምነት ልምምድ ውስጥ ቆይተው ወደዚች ወደ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ሲመጡ መጀመሪያ ወይ ቀድሞውኑ ጭራሽ ማያውቋት አሉ፣ ወይ ደግሞ በሰሚ ሰሚ ኦርቶዶክስ ቤተ ክርስቲያን እንደዚህ ናት በሚል ብቻ የሚያውቋት ይኖራሉ እና ቀድሞ ስርዓተ ጥምቀት ተፈጽሞላቸው ከመጡ በኋላ ወይ ደግሞ እየሄዳችሁ ቤት ለቤት ስታስተምሩ አገልጋዮች ለአገልግሎት የተሰማሩ አገልጋዮች ሲያስተምሩ እነሱ ጋር ያለው ግብረ መልስ እንደው ምን ይመስላል? ይሄንን እስቲ ቢነግሩኝ። በእውነት አንዳንዶቹ በቃ ያሳለፍነው ጊዜ ይቆጨናል፣ በተለይ ደግሞ እነዚህ ፓስተሮቹ ያሳለፍነው ጊዜ በጣም ይቆጨናል፣ ተዋሕዶ እንደዚህ መሆኗን መቻወቅን ማለት በዚያ በውስጥ የሚነገራቸው ብዙ ጊዜ ከወንጌል ያለውን ሳይሆን ሌላ ስብከቱ ሁሉ ዝም ብሎ ርዕሱ በግለሰብ ወይ በቤተ ክርስቲያን ላይ እያደረጉ ስለ ቤተ ክርስቲያን ስለ ተዋሕዶ ክፉነት ልክኛ አሁን ይሄ በሕፃንነት ሆነን ዝም ብለን የሆነ ብዙ የማናውቃቸው ነገሮች አሉ። አዎ። እና የሆነ ጭራቅ ምናምን እየተባለ ሕፃን እያለን እኛ በቃ የሆነ ይሄ የሚባል ነገር ልክ እኛ አናውቀውም ማለቱ አይታወቅም፣ ግን እንፈራለን ሳናየው ዝም ብለን። አዎ። ውስጣችን የሳልነው ነገር እንደ ማስፈራሪያ ማለት ነው። እና እነሱም ልክ እንደዚያ ዝም ብሎ ከሕፃንነቱ ጀምሮ አንዳንዴ ውሸት ሲደጋገም እውነት ይመስላል ይባላል እና ምክንያቱም ሌላውን ገልጦ የሚያስተምር ስለሌለ ማለት ነው። አካባቢው ላይ ገልጦ የሚያስተምራቸው ስለ ተዋሕዶ የሚያስተምራቸው ስለሌለ የሚሰሙት አንድና አንድ ውሸት ቢሆንም
በየቀኑ ያን ውሸት ስለሆነ የሚሰሙትኝ እንደ እውነት አድርጎ ይይዛሉና የሚያመሳክሩበት የሚያገናዝቡበት ነገር ስለሌለ ዝም ብሎ የሚቀጥሉ ነው የሚሆነው ያላቸው አማራጫ ስለሆነና ነገር ግን ሌላ እንደዚህ ዛሬ ዛሬ እግዚአብሔር ይመስገን ማይኩም ሌላው ሌላው ነገር ዘመኑም እየሰለጠነ ስለመጣ መምራንም የኛም እስከ ገጠር ድረስ እየሄዱ የማስተማሩ ነገር ስላለ ያን ያን ሲያዩ እየተመለሱ ናቸው ሲመለሱ ደግሞ ያሳለፍነው ጊዜ ይቆጨናል ያሳለፍነው ጊዜ ይቆጨናል ነው የሚሉትኝና ስለዚህ አብዛኞቹ ያው በሃይማኖት ውጭም የነበሩ ስለሆኑ ብዙም የሚያውቁት ነገርም የለም ሃይማኖት የሚባለው በዛ በአምልኮት ውስጥ ነው ነገር ግን ይሄ ጣዖት አምልኮት ማለት ነው ይሄ ባህላዊ በዚያ ውስጥ ስለነበረ እነሱም ስላሳለፉት ነገር ሁሉ ይጨነቃሉ እነዚህኞቹም በቃኛ አንድ የምንሰማው አንድ አይነት ነገር ብቻ ስለሆነ አማራጭ ስላልነበረ ነው እንጂ እስካሁን በዛን ቆይም ነበር ብለው ስለተዋሂዶ በእውነት እናንተም የምትሰሙት ነው የሚሆነው በዚህ ልክ ነው እየመሰከሩ ያሉት መልካም እንደው ከዛ በፊትስ ምናልባት ይሄ ከመንፍቅናው አስተምሮስት ካሉ ወገኖች ባለፈ የእምነት ልምምዳቸው ምን አይነት የእምነት ልምምድ አለ ምናልባት ከአዳም ልኮ ጋር የሚገናኝ ነገሮች ካሉ ከመንፍቅናው አሻገር ያለው በአዳም ልኮ ልምምዱ እንዴት ነው እዚያ አካባቢ ላይ ያለው ተጽኖ ይሄ በአዳም ልኮ የሚባለው ነገር አንድ ጊዜ ምን ገጠመኝ የሆነ ቦታ ላይ ሄዳለውና የሆነ ሰው ሞት ሆኖ ሰው ሌላው ሁሉ እየገባ እንትን ሲል አንድ ሰው ያይገባ ትልቅ ሰው ነው ወደ ቤቱ ውስጥ ማለት ነው የሆነ ሰው የሞተበት ቤት ውስጥ ሌሎቹ እየገቡ እግዚአብሔር ያጽናያሉ ይወጣሉና ያ ግን አይገባም ትልቅ ሰው ነው ደሞ የሆነ ብትር ነገር ይዟል ለምንድን ነው ማትገባ ብዬ ጠይቃለውና አይ አይገባም እሱ አይገባም ይሉኛል ምንድን ነው ስል አይ ይሄ ወቃቢ ነው ምናምን የሚሉት ነገር አለ እና እንደዚህ ያለበት ነገር ስለሆነ የሰው ቤት አይገባም ይሉኛል ሳብኩና አስገባ እሺ ሳብኩና ከገባ ይቀሰፋል ነው አዎ እዚህ ቤት ከገባ በቃ አንደኛ የሱ እንትንም አይሰራም ይመክናን ይላሉ ከራሱ ቤት ውጪ ሰው ቤት አይገባም አይገባም ከሰው ጋር አብሮ አይበላም ከሰው ጋር አይጠጣም ከሰው ቤት አይገባም እንደዚህ ነገር በጣም የተገደቡ ነገሮች ናቸውና ስለዚህ ቤተክርስቲያን ወደ ውስጥ አይገባም እሺ ግን የሚገርመው ነገር ቤተክርስቲያን ይሄዳሉ ሲሞቱ ቤተክርስቲያን ነው የሚቀበሩት የሚገርማቸው ነገር እሺና ምንድነው አልኩ ይሞታልም ጭምር አሁን እዚህ ከገባ እዚህ ቤት ውስጥ ያለው ሰው ይሞታል እሱም ይሞታል ታይዞ ያልቃሉ አዎ እሺ እና በተአምር እኔን ያዙ አይሞትም አልኩና ሰውየውን ስብ ያስገባው ልውስጥ እሺና ደለገጡ እዛ ውስጥ ያለው በቃ ደለገጡ እንዴት ገባ ብለው አዎ እሺ እንግዲህ እኔ እዛው ሳምንት ነው የቆየውና ያው እንግዲህ ማን ይሞት የተባለ እየተጠበቀ ነው እሺ ምክንያቱም እነሱ እንደዛ ነው የሚያምኑ አካባቢው ሙሉ በሙሉ በዚህ በአይዳም ልኮ እንትን የሚል ነውና እየተጠበቁ ነው ይሄንን በምንም አይነት ተአምር ያይሆንም በየነገሩ ሳምንት ስለቆየው ሰዎቹም የሚገርመው በቃ አምነው ለካ እንዲህ ነው እንዴ ብለው ሙሉ በሙሉ ያው ቤተሰቡ ወደ ቤተክርስቲያን መጥተው በጣም የሆነ ደግሞ ሰንሰለት ነገር አለው የዚህ አይነት ሂደት ነው እንዳጠናውትኝና ሰንሰለት ነገር አለውና ከዚያን ሚስጥሮች እየወጡ መጡ ወደ ጓሮ በቅስል በግ በሬ የሚያክል በሬ ብለው በቃ እና የሆነ ጥቁር በግ ነው አንዳች ነው የሚያክለው ምንድነው አልኩ ይሄ ከተወለደ 7 አመት ነው አሉ እኔ በግ 7 አመት እንደሚኖር እኔ አሁን የዛን ጊዜ ነው የማውቀው ማለት የኔ አክል እድሜ የሚኖሩ አይመስለኝምና በጣም ትልቅ ነው ያስፈራል ስታዩ ምንድነው ስለ አይ ይሄ የትም ቦታ አይንቀሳቀስ ምግቡም እዚህ እየታጨደለት እዚሁ ነው የሚበላ ከዚሁ ነው የሚኖር ከዚያን ወደ 8 አመት ነው እንደዚህ ሲሞላ በጋራ ይሄ ውቃቢ ያለባቸው የሚባሉት የሆነ ሰንሰለት ነገር አላቸው ቤተሰቡ ጣቅላላ በጋራ ሆኖ ያን ይበላል እንደድግስ ነገር እንደድግስ ማለት ነው ከዛ ይቀለባል በቃ ይቀለባል እንግዲህ ነ ያን ያየው 7 አመት ነው ያሉኝ በጣም ትልቅ በግ ነው አይወጣም እዛው በረጅም እንትን ታስሯል ተከልሎለታል እኔ ዝም ብዬ እንደው ስለተጠራጠርኩ እንደው እንዴት ነው በያካባቢው ሳይ ነው እንደዚህ ሳይ እዛ ታስሯል እና አንዳች ነው የሚያክለው በጣም ትልቅ ነውና ያ በግ አብረው እንደሚበሉ አብረው ያለውን ነገር እነዛ ውቃቢ ያለባቸው ሰዎች ተሰባስበው እንደሚበሉ ነገሩኝና እሱ ብቻ ሳይሆን ሌሎች ቦታም እንደዚህ እንዳለ ነገሩ ተመሳሳይ ነገር ተመሳሳይ ማለት ነው እና እንደዚህ የሚደረገው ሁሉ ሰው አይደለም የሆነ የነዚህ የባህል አምልኮቶቹ ጠንቋይ እንደሚባሉት ማለት ነው በዛ እምነት ለመምድ ውስጥ ያሉ ሰዎች አዎ አለማማጆች ማለት ነው አለማማጆች
አሁን እነዚህ ሰዎች የንቱን መሪ ናቸው የዚህ የባህላዊ የሥርዓቱ መሪዎች እንደገና ጥንቆላ የሚናገሩ ናቸው እሱ የረገመው ሰው ይሞታል ብዙ ነገር ይደረጋል ተብሎ የሚታሰብ ነውና በዛልክ ነው የሚያምኑ ነው ልክ እንደ ግብር እንደሚባለው ያ ሰው የጋ ሄደው ያስጠነቆሉ ሰዎች በየጊዜው እየመጡ በግ ይሰጣሉ በአመት አንድ ጊዜ ልክኛ በካህናት በኩል ያው ደብረ ዘይት አካባቢ ካህናት የሆነ ነፍስ ልጁን እየደ እንደሚጠይቀው እዛ ደግሞ በአመት አንድ ጊዜ በግ ይወሰዱ ይሰጣሉ እና ያን የሱ በግ ደግሞ የዛን ጊዜ አርዶ እነዛን ሁሉ ይቀልባል መጥቶ ያስጠነቆሉትን ያ በዛ ሰንሰለት ያሉትንና ያን በግም ሌላ ሰው ከበላ ለምሳሌ በዛ አሁን ያን አምልኮ በዛ በባዕድ አምልኮ ውስጥ የሌለ ሰው ከበላ ይሞታል ያ ሰው ደግሞ ብቻውን አርዶ ከበላ ደግሞ እሱም ይሞታል የሚባል ነገር አለና እረዷል እሺ ያ 7 አመታው አዎ በጉ ይታረዳል ይታረድ እሺ እዛው ይታረድና እስኪ እምሞት ከሆነ እኔ ሞታለሁ መጀመሪያ ነው ቀምሳለሁ እሺ ስለዚህ በጉ ይታረድ አበዱ አረ እንደው እርሶኛ ችግር የለም እርሶ እዚህ ሀገር መጥተው ቢሞቱ ልሙት እሺ በጉ ይታረድ እርሶኛንም ይዘው ሊያልቁ አዎ በቃ እንደው እኛ ስንሙት እነሱ አሁን እኛ እንሙት ግን እርሶ ለምን ይሞታሉ እሺ በእንግድነት መጥተው የሚለው ነገር የኔ ነው ያስጨነቃቸው እኔ ደግሞ በፍጹም ችግር የለም መንኩሴ እንደዚህ የሞተ ማለት ነው መንኩሴ ሲጀመር ችግር የለም የኛ አልኩና ረዱ አልኩኝ እርጥሙን ስጋ እርጥም ስጋ ነው ብዙ አልደፍርም ግን እንትን አልኩና ባርኬ በላው ሌላውም ተባረከና ወጥ ስሩ ተባለ ሁሉ ሰው መጥቶ በላ እይ በጣም በጣም እኔ ማረሰው ነገር ነውና በጣም ገረማቸው በሉ ሁሉ እዚህ እንትን የማይበላ ሰው እንዳይኖር አወግዛቸዋለሁ የዚህ የጠንቋዩ ሰው ነው ወይስ የዚህ የመስቀል ኃይል ነው የሚያሸንፈው የንታ ያለችው አው ኑ ብሎ አልኩኝ ጣቅላላ ሰው የበዛ የተሰንተን ያለው ሁሉ አብዛኛው ምናልባት ካንዳንድ ሰበካ ጉባኤዎች እንትን ውጭ አብዛኛው በዚህ ውስጥ ያለ ነው ሁሉም በላ ሁሉም በላ እኔም እንዳልኩ ያው ይሄን ወደ 7 8 ቀን ነው እዛ ቆይቼ የነበረው ገርሟቸው ምንም የተፈጠረ ነገር የለም ያ ቤተሰብ ሁሉ ጣቅላላ ተመለሰ ሙሉ በሙሉ በቤታቸው ውስጥ የሆነ አምልኮ እንትን የሚጠቀሙበት አንዳንድ ማቴሪያሎች አሉ። ያን ሁሉ አቃጥዬ ማለት ነው። ያን ሁሉ አውጡ ብዬ ወደዛ አውጥቼ ዛሬ ክብር ለስላሴ ይሁን ያው ቢያንስ በአምስት ወር በጣም ሩቅ ስለሆነ ቦታው ቢያንስ እንደው በሶስት ወር እንደዚህ እየሄድኩ አያቸዋለሁኝና ሙሉ በሙሉ የነሱን እንደዛ አርደንበላ ሌላውን ደግሞ እየተሸጠ አልባሳት ንዋያተ ቅድሳት እንዲገዙ አድርገን ዛሬ እግዚአብሔር ይመስገን እዛ አካባቢ ላይ አንድም ደግሞ ሰልጥኖ በእናንተ በኩል ሰልጥኖ የመጣ ልጅም ስለነበረ ያስተማረ እግዚአብሔር ይመስገን በዚህ ሰዓት 80% ሙሉ በሙሉ ከዛንት ወጥቷል ማለት ነው ቀሪውን ደግሞ እንግዲህ ከቦታው ርቀት አንጻር ያው ብዙ ጊዜ ለመሄድም ያስቸግራል ወንዝ ይሞላልና ሙሉ በሙሉ 100% እዛ አካባቢ ላይ ሌላ ሃይማኖት አይበዛም ኦርቶዶክስ ነው ቢያንስ 95% እዛ ገጠራማው አካባቢ አሁን ምለው አካባቢ ኦርቶዶክስ ነው ያለው እግዚአብሔር የተመሰገነ ይሁን እንግዲህ እግዚአብሔር ይረዳናል ብለን እናምናለን እንግዲህ ያው እንደዚህ ያሉ የጥንቁልና አካሄዶችን አስተሳሰብ መቀየር በራሱ ጎጂም ስለሆነ እንግዲህ ቤተክርስቲያናችን መቼም ያው ባህልን አትከለክልም ባህልን አትጸየፍም ከእግዚአብሔር የተለዩ ነገሮችን ግን ቤተክርስቲያናችን ስለማትደግፈው እንግዲህ እግዚአብሔር የተመሰገነ ይሁን እናንተን በመታደርጉት ጥረት ብዙ ነፍሳት ወደ ቅድስት ቤተክርስቲያናችን እየተመለሱ ነው አባታችን ብዙ ነገሮችን እንግዲህ ተጫዋ ወተን እስቲ በቀጣይ ደግሞ ለተመልካቾቻችን ዞር ዞር ይያለን አከባቢውን ደግሞ ቢያስቃኙን ቀጥታ ወደ ጉዳያችን ሰለገባን ዞር ዞር ብለን ደግሞ ቦታውን ያሳዩናል ዝግጅታችን ከመጨረሳችን በፊት አባታችን አው ይሰራል ቤቱ ይሰራል ቤቱ ይሰራል ይሰራል ጊዮርጊስ እንታ መሰረቱ ይሰራል ቤቱ ይሰራል ቤቱ ይሰራል ቤቱ ይሰራል ቤቱ ይሰራል ቤቱ ለጊዮርጊስ እንታ መሰረቱ በእውነት እንደው ለወደፊት መናንያኑ ገና አለመምጣታቸው ነው እንጂ
ቤተክርስቲያኑ ግንባታው ተገንብቶ አልቆ የመናንያኑ በዓት ተዘጋጅቶ እንግዲህ አካባቢው እንደምታዩ ነው። አንዳንዴ ገዳም ዝም ብሎ አይገደምምና ደሞ ከፍታ ቦታ አለ የምንጠቀመው ቤተክርስቲያን በጣም ላይ እዚህኛው ተራራ ላይ ሆኖ ሁሉም ወረዳ ሁሉ ይታያል። አጠቃላይ የኮይሻ የ60% ገጽታው አካባቢ ይታያል እዛ ተራራው ላይ ሆኖና በጣም የሚገርም ነው። እዚህ ጋር እንግዲህ እንደምታዩ የሆነ በቃ ስታዩ የሆነ ነገር ይሰማል። በስፋት ነው የሚታየው። የሆነ የበረሃም ይመስል ነገርም አለ፣ ደግሞ ለአይን ሲታይ የሚማርክ ነገርም አለ። ብዙ የተፈጥሮ ምንድን ነው ይሄ የዱር እንስሳቶች እንዳሉ ይነገራል። እዚህ በተለይ ኮይሻ አካባቢ ላይ ዝሆን የመሳሰሉ ነገሮች አሉ ይባላል። እንዴት ምን ምን የዱር እንስሳዎች ይኖራል? እንግዲህ ቅድምም እንዳያችሁት መንገድ ላይም በአጠቃላይ በእውነት ኮንታ እኔ እውነቴን ነው ያው ምድረገነት ተብሎ በፊት እኔም በአለማዊ አጠራር ሰማ ነበርና ዛሬ ግን እውነትም የገነት ቁራሽ ነው የምትመስለውና በጣም በርካታ የዱር አራዊቶች አሉበት። የዱር እንስሳቶች አሉ። ዝሆን አለ፣ አንበሳ አለ፣ ነብር አለ። የሚገርመው ነገር ግን የሌላው አካባቢ የዱር እንስሳና የዚህ አካባቢ አንድ አይደሉም። የዚህ አካባቢ ሰውን አይተናኩም። አሁን እዚህ ጋር ትንሻውን መሸት ሲል ይመጣሉ። እዚህ አካባቢ ይመጣል፣ ዝሆኑም ይመጣል፣ አናብርቱም ይመጣል። እስኪ ቤቷስ እቺ ቤተክርስቲያን እንግዲህ እዚህ ቦታ ላይ በሳር መሰራቷ፣ ሁለተኛ ለተለያዩ አደጋዎች እንዴት ነው የመጋለጥ እድሏ? ደግሞ አካባቢው ላይ በጣም የዱር እንስሳቶች አሉ። እንዴት ነው ይህንን ነገር እየታለፈ ያለው አባታችን? ስለባት በነገራችን ላይ በጣም ነው የምታምረው። አዎ መቼም ለሚያምን ሁሉ ይቻለዋል ነውና፣ እኔ አሁን አላማዬ በጸሎት የማይሆን ነገር የለም። ነገ ከነገ በኋላ የተሻሉ አባቶች መጥተው እነዚህ የዱር እንስሳቶች ይችን ቤተ ክርስቲያን እንዲጠብቋት ነው። ያው ራሳቸው እንዲጠብቋት ማለት ነው። ብዙ ቤተ ክርስቲያናትም በታሪክ አሉ በዱር እንስሳት የሚጠበቁ። ምናልባት እዚህ አሁን ሰዎቹ ሲናገሩ እንደሰማችሁ እዚህ በፊታችን ላይ ሲታዩ የነበሩት ትንኞች፣ እነዚህ ትንንሾች እዚህ አጋዘን የሚባለው እሱ ያለበት አካባቢ ነው ብለው ቅድም እየነገሩ ነበር። እና በጣም ብዙ አውሬዎች አሉ በዚህ የዱር እንስሳቶች፣ ነገር ግን የሚተናኮሉ አይደሉም። እና ስለዚህ አናብስቱም አናብርቱም መጥተው ይችን ቤተክርስቲያን እንዲጠብቋት ነው የምንፈልገው። በጣም በዚህ በነገራችን ላይ በዚህ በኮንታ ውስጥ ብዙ ቤተክርስቲያኖች ተአምረኞች ናቸው። አንደኛው አሁን ቅድም እዛ ጨበራ ቤተ መንግስት ይሄ አካባቢ ያሳየዋቸው ቤተክርስቲያን እንደዚህ ተራራ ነው፣ በዝሆኖች ነው። ያ ተራራ በጣም ከባድ ነበረ፣ የዝሆኖች መዋያ ነበረ። እነዚያ ዝሆኖች ግን በእውነት በእግራቸው ማለት ነው ደልድለውት ምን ብለውት እንግዲህ ማሽን እንዳይገባ፣ በወቅቱ ማሽን በአካባቢው አልነበረም። መሄጃውን በጣም ከባድ ነው የነበረውና በምእመናኑ አቅም የሚሰራ ስላልነበረ ቆፍረው ደልድለውት ሄደዋል። ላይመለሱ እነሱም ወደ ጫካው ገብተው ቀሩ። ያ ቤተ ክርስቲያን በዛ ልክ ተሰራና በሀገራችን በጣም ብዙ አብያተ ክርስቲያናት በብዙ የዱር እንስሳቶች በእግዚአብሔር በመቼስ እግዚአብሔር ሁሉን ያዝዛልና ቤቱን በብዙ አይነት ነገር ያስጠብቃልና በተለያዩ እንስሳቶች የሚጠበቃል። ያው እስመ ለዝንቱ ዓለም ገብሮ ፈጣሪ ለመከራ ወተረይጾ ነው የሚለውና ይችን የመከራ ዓለም የፈተና ዓለም ትቶ ራሱን ለእግዚአብሔር ሰጥቶ በምነናው ህይወት የሚኖሩ መናንያን መጥቶ እዚህ ቁጭ ካሉ ደግሞ እግዚአብሔር በዚህ ዙሪያ ያሉትን ይሄ እንደምታዩት በዚህ ጫካ ውስጥ ያለውን የዱር አራዊትና እንስሳት ተመልሰው እንደነ ሳሙኤል ዘዋልድባ ማለት ነውና እነሱንም ይህን ቦታውንም እንዲቀድሱ እንዲባርኩ ማለት ነው፣ ማለቴ እንዲጠብቁ ማድረግ ይቻላል። ጥንታውያን አብያተ ክርስቲያናት በሳር ነው የሚሰሩትኝና ለእይታውም ደስ ይላል። አዎ ምናልባት እዚህ አካባቢ ሰላም ነው። በእርግጥ እኔ አሁን እያሰብኩ ያለሁትኝ ይቺ በዚህ አትቀጥልም፣ ነገር ግን ነገ ከፍ ብሎ ይሰራና ዙሪያው በግንብ በቡልኬት ይሆንና ላይኛው ግን ዝም ብሎ በሚታየው ሳር ሳይሆን ምናልባት ያው ለየት ያለ ሳር ልክ እንደዚህ አይነት ወደ ኮንሶ አካባቢ የሚመጣ ሳር አለና ያን ሳር አምጥተን ደረጃውን የጠበቀ ከፍ ብሎ ለእሳት ምናምን እንዳይጋለጥ ከፍ አድርገን ላይኛው በዚሁ በሳር እንዲሆን ዙሪያው ግን በቡልኬት በድንጋይ እንዲሆን። አዎ እንደዛ ነው ሀሳባችን። እንግዲህ በአዲስ አበባ በተለያዩ አካባቢ ላይ በሀገራችን በውጭም ዓለም ካሉቱ ካቴድራሎች ጋር ደግሞ እኩል ስርዓት ይፈጸምበት፣ ከነዛ የሚያንስ ስርዓት አይፈጸምባት የሚች ጎጆና ነገር ግን እንደዚህ ደግሞ ዙሪያውም ሳር በሳር ሆኖ እንደዚህ ሲታይ ደግሞ እንደ አንድ የተዋህዶ ልጅ የሆነ ነገር ይሰማል። እና እኔም አሁን በጣም ብዙ ነገሮች
የሰጋ እንትኔን ሁሉ አሸንፌ በጣም ጾም አድረን ብዙ ቦታ ላይ እንደዚህ ጾም አድረን ነው እዚህ አካባቢውን የሚበላ የለም ያካባቢውን ሰው የሚበላው ምግብ ለመብላት ያው ትንሽ ልምድ ያስፈልጋን ቆሎ ቆርጥመን ጭቃው ፀሐዩ ይሄ ሁሉ ሆኖ በእንት እንደምንለው መቸስ ሌላው ሌላውን እንደርስበታለን ግን እንደ አይነት መቸስ ሰው እንደው ለሰው የሆነ ነገር አድርጎ እንኳን ደስ ይለዋል ነገር ግን የክርስቶስ የኢየሱስ ክርስቶስ ሥጋና ደም የሚቀዳበት የሚፈተትበትን ቤተክርስቲያን አንጾ ህዝበ ክርስቲያን ሙሉ አገልግሎት የሚያገኙበትን ቤተክርስቲያን ሰርቶ መሄድ ከዚህ በላይ በእውነት በመድር ላይ በዚህ ዓለም የሚያስደስት የለም እጅግ አርገና መሰግናለን አባታችን እንደው በእውነት በጣም ልብን የሚነካ መልእክት ነው ያስተላለፉት መጨረሻ ላይ እንግዲህ አዲስ አበባም ያሉት ትላልቅ ካቴድራል ሰው እየተጋፋ የሚገባባቸው ንክስ በዓላት ሲመጡ አይደለም የንክስ በዓላት ይቅርና እንደው የሰርክ ጉባኤ እንኳን ሲኖር ሰው ያለውን ይዞ ጧፉንም ምኑን ልጁንም ይዞ የሚሄደው ትላልቅ ካቴድራል እዛም ይፈጸመው ሥርዓትና እዚች የሳር ጎጆ ቤተክርስቲያን ውስጥ የሚፈጸመው ሥርዓት እኩል ነው እንደው በስጋዊ አይነስ እናየው ደግሞ እዛ ካለው ግርግር ውጫዊ ግርግር ባለፈ ደግሞ እዚህ ያለው ውስጣዊ ሰላም የሚሰጠው ሰላም እንግዲህ እዚህ ቦታኛ የመጣነው ሰዎች እኛ መስክር ነን እንደዚህ ቦታና እግዚአብሔር ይስጥልን ስለነበረን ጊዜ ከመጣቀላላችን በፊት እዛ ጋር እየጠበቁ ያሉ ያከባቢው መናን አሉ እነሱ ጋር ደግሞ ሄደን ያለው ነገር እና ያለን ስሜ ተሾመ ምኖታ ይባላል። ያው እዚህ ቤተክርስቲያን ሰበካ ሰብሳቢ ሆኜ ነው ማገለግለው። ትንመጣ እዚህ አካባቢ ቤተክርስቲያን ለኛ ይርቀን ነበር። ከዛ ተሰባስበን ምን መሆን አለበት በሚለው ተነጋገርንና ያው ወደ ዞኑ አመልክተን በዞኑ ፍቃድ ነው መሬት የሚሰጠ ነበር። ዞኑን በተደጋጋሚ መላከ ሰላምን ይዘን በመመላለስ አስፈቅደን መሬት እንዲሰጠን ተደረገ። መሬቱ ከተሰጠን በኋላ አባታችንን አስመጥተን መሬቱን አስባረክን ሰው አደጋ ቢደርስብን የምንቀብር ቦታ የለንም ብለን እዚህ አካባቢ ማበረሰቡ መቃብር የራሱ መሬት ላይ ነበር የሚቀበረው የሌላ እምነት ተከታይ ማለት ነው ስለዚህ እኛ ደግሞ ኦርቶዶክስ ይሄንን ስለማትፈቅድ ይሄንን መሬት ጠይቀን ልንወስድ በቃን ማለት አሁን ስታዩ ጫካ ነው እንጂ ቦታው የሁሉ ሰው ያለበት እንዴ ዙሪያ በሙሉ ሰው አለበት ያውም የኛ ሰው ነው ክርስቲያኑ ነው ያለ ያው እኛ ምን ፈራው እንደም ሰደድሳት ተነስተውብን ምናልባት ብለን ነው እዚህ አንድ ሁለት ልጆች አሉ ሁለት ጊዜ እንመጣለን አሁን ለምሳሌ አርብ ለት ልማት አለ እዚህ አሁን ይሄ እነዚህ ዳሶች ምናምን አርብ ለት ምናምን የሚሰሩት እሁድ ለት ደግሞ ሰንበት ነው ሁሉም መጥቶ እዚህ ተሳልማ ይዳል እኛ በእንትን ነው በብሎኬት ነው እንሰራ ብዙም ለሌላ ነገር እንጂ አትቸገሩ ሲሉ ነው ፍልጥ የቆመው እንጂ ፍልጥ ብዙ ፍልጥታች ተፈልጧል አሁን ያለ እኛ እንግዲህ አሁን እንደምታዩ በዚህ በዳሳሳ ጎጆ ውስጥ ነው ያለው በየሳምንቱ መተን ወንጌል ሰምተን ቤቱን የሚያባርክ ወይም የሚያስጠምቅ ምን የሚል ሁሉ እንደ በቃ ማንኛውም ኦርቶዶክስ የሚደረግለት ፕሮግራም እንዲደረግልን እንፈልጋለን አሁን ኮይሻ ነው የምትሄደው ኮይሻ ደግሞ እንዳንሄድ የሚያደርገን ነገር አለ ምንድነው እዚህ ያለነው ጫካ ውስጥ ነው አሁን ካፍቲን ቤቴን ልጆችን ጥለ ሄደ ተመልሰ የምትገባበት ቦታ ነው አሁን እዛ ቤተክርስቲያናችን እንደማንኛውም ቤተክርስቲያን ራሷን የቻለች ብትሆን ኖሮ እኛም እዚህ ቤታችንን ቀያችንን እያየን እዚህ ታቦታችንን ይዘን ወንዝ ወርደን ተመልሰን ምን ወደ ቤተክርስቲያናችን መልሰን አካባቢያችን ላይ ምናሳልፍ ጊዜ ነበር ያ ጊዜ እዛ የምናደርገው ነገር እዚህ ጎሎብን ያሳዝነናል ለራሱ ዮሐንስ ነብየለሁን ዮሐንስ ነብየለሁን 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 ዮሐንስ ነብየለሁን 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 ዮሐንስ ነብየለሁን ዮሐንስ ሶሳ ነብየ ዮሐንስ ሶሳ ነብየ ሶሳ ነብየ ሶሳ ነብየ ዮሐንስ
ሆሳዕና ነብዬ ሆሳዕና ነብዬ ዮሐንስ ሆሳዕና ነብዬ ሆሳዕና ነብዬ ሆሳዕና ነብዬ ሆሳዕና ነብዬ ሆሳዕና ነብዬ ዮሐንስ ሆሳዕና ነብዬ ክብራትና ክብራን ተመልካቾቻችን እንግዲህ የዛሬውን የግብረ ሐዋርያት መርሃ ግብራችን ከዚህ ከኮንታ ሀገረ ስብከት ኮይሻ ወረዳ ላይ ተገኝተን አየር ማረፊያ ጎጆ ቅዱስ ዮሐንስ ቤተክርስቲያን ከሚገለገሉና ከሚያገለግሉ አገልጋዮች ጋር በአካባቢው ላይ ያለው የስብከተ ወንጌል አገልግሎት ምን ይመስላል በሚል ርዕሰ ጉዳይ ነው እንግዲህ ስንወያየ ቆየ ነው። የዛሬው ዝግጅታችን እዚህ ላይ ያበቃል። እንግዲህ እንደዚህ አይነት ሐዋርያዊ አገልግሎቶችን መደገፍ የምትፈልጉ አካላት ደግሞ ከስር በተቀመጠላችሁ የድጋፍ መስጫ አማራጭ ተጠቅማችሁ ድጋፍ ብታደርጉ እንግዲህ ድጋፎቻችሁ በቀጥታ የሚደርሱ ነው የሚሆኑት። የዛሬውን ዝግጅታችን ከማጠቃለላችን በፊት አባታችን በስተመጨረሻ ማስተላለፍ የሚፈልጉት መልእክት ካለ ድሉ ልስጦትና አስተላልፈው መርሃ ግብራችን እንዘጋለን በጸሎት። በዚህ በጎጆ ዮሐንስ ያገናኘን አምላከ ቅዱስ ዮሐንስ ስሙ የተመሰገነ ይሁን። ከዛ በመቀጠል ደግሞ በእውነት ያው ማዕከሉን ነው የምናመሰግነውና በእውነት ወንጌላዊነት እንደዚህ ነው። በእርግጥ እንደ ኢትዮጵያ እንደዚህ ማንም የማያውቃቸውን አካባቢ፣ ጠያቂ የሌላቸውን አካባቢ በንዋየ ቅድሳት፣ በወንጌል ጥረት፣ በተለያዩ ጉዳዮች ተዘግተው ያሉ ገጠራማዋን አብያተ ክርስቲያናት በመጠየቅ በእውነት ማህበረ ቅዱሳንን የሚስተካከለው የለምና ተስፋችን ይሄ ማህበር ነው። እኔ አንዳንዴ ብዙ ጊዜ እንደው እንደዚህ ጠረፋማው አካባቢ ብዙ ጊዜ አገልግያለሁና በእውነት ይሄ ማህበር ነው ቤተ ክርስቲያንን በማስታወስ የተረሱት ማለት ነውና፣ እንደዚሁም ደግሞ በእናንተ በማዕከሉ በኩል ሰልጥነው መጥተው ስብከተ ወንጌል እያገለገሉ በስብከተ ወንጌሉ እያገለገሉ ያሉትን ደቀ መዛሙርቶች አይታችሁ አፈጻጸሙን አይታችሁ ደስ ብሏችኋል እና ደግሞ መረዳት የሚገባቸውን አብያተ ክርስቲያናት በዛው ልክ ደግሞ እናንተ ስታሳዩ፣ ሌላው ደግሞ ታማኝነቱም ስላለ በእናንተ በዚህ በትልቅ ሚዲያ በዚህ ልክ አንድ እንትን እንደዚህ ሲታይ ብዙ ብዙ አይነት ብዙ ጥቅም አለው እና ስለዚህ ስላደረጋችሁት ነገር ሁሉ በሀገረ ስብከቱና እንደዚሁም በኮንታ በዚች በደሳሳዋ ቤተ ክርስቲያን በጎጆ ዮሐንስ ምእመናንም ስም በእውነት ከልብ አመሰግናለሁኝ፣ ከልብ አመሰግናለሁኝ። እጅግ እናመሰግናለን። እግዚአብሔር ይስጥልን። ክብራትና ክብራን ተመልካቾቻችን ከኮይሻ ወረዳ አየር ማረፊያ ጎጆ ቅዱስ ዮሐንስ ቤተ ክርስቲያን የነበረን ቆይታ እዚህ ላይ ያበቃ። የመርሃ ግብሩ አዘጋጅና አቅራቢ መስፍን ጥበቡ እንዲሁም ከካሜራ ባለሙያው ዳንኤል ውሸት ጋር በጋራ በመሆን ነበር አብረናቸው የቆየ ነው። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ድረስ በቸር ያቆየን።